ለትዳሮቹ ባለትዳሮቹን ያነጣጠለው የቲክቶክ ጊፍት ጣጣ ስቃለ ነገረኝ ወሬ ሳስፈቅድ ሰጣ ሰጥቶ ነው ይቀራ ማለት ለኦሌክስ ስታቀርብ ሰጣው ወይስ ዲፍ ነው እሺ ምንድነው ለሽምግልና ከተገኙት ሰዎች መሃል እንግዲህ ለኛ የተላከው ወሬ ነው ሁለቱንም ደውዬ ለማግኘት ለማውራት ፈለኩኝ ግን በመሃላቸው ልጅ አለ ስለዚህ ቦታው ዳላስ ነው ቴክሳስ አብሾሽ ናቸው አብሾሽ ናቸው እንግዲህ ባል እና ሚስት የጋራ አካውንት አላቸው ሚስት ቤት ውስጥ ነው የምትውለው ባል ግን ውጭ እየሰራም ይመጣ ነው ስለዚህ በመሃል ምን ተፈጠረ እንግዲህ በኢሜል የተለያዩ ገንዘቦች እንደሚወጡ ቢላክም ያን ኢሜል ደግሞ የማይት አጋጣሚ አልነበረው ግን ባልየው ነው ፈርም ይሆናልው እና በኋላ ላይ እንግዲህ ከጊዜ በኋላ እንደተባለው ከሰባት ወር በኋላ ወደ ባንክ የሄደበት አጋጣሚ ነበርና ካፒታል 1 ይባላል ባንኩ እናዛ በሄደበት ጊዜ አጋጣሚ 50 ሺህ ዶላር እንደወጣ ሚገልጽ መረጃ ይነግሩታል ማለት ነው ለጋራ አካውንታቸው አዎ ላንድ አፕሊኬሽን ይላል እና ምንድነው ምንም በዚህ ጉዳይ ላይ ማቀው ነገር የለም ብሎ ወደ ባንኩ እንግዲህ አመራር ስራ አስኪያጁ ምናምን ታያለሽና ገብቶ ሲያናግር ቲክቶክ ነው እንዴ በፍጹም እኔ በማቀው ግዴ ለማጣራ ምክንያቱም ኮንፈርሜሽን ደርሶናል ይላልና ከዛ በሂደት ቆይ እስኪ እን ጉዳይ ለማወቅ ብሎ ወደ ባለቤቱ ደውላል ቤታለኝ ብሎ አዎ በተለያዩ አካጣሚዎች ጊፍቶን እየገዛች ሰጥቻለሁ ከዛ እንግዲህ ቤት ቁጭ ብሎ ከዚህ ሽማግሌ ያልነበረው ጉዳዩ ምክንያቱም እኔ ቤት ነው ሙለው መዝናኛ የቲክቶክ ነው አንተ ጥለህ ነው የምትሄደው ስለዚህ በዛ አጋጣሚ ይሄንን ስጦታ ሰጥቻለሁ ከዛ በኋላ እንግዲህ ጉዳዩን ሲያስብ አው ደብራት ነው ብሎ በኋላ ላይ ነው እንግዲህ ለካ እስከዚህ ድረስ ተስማምቷል በቃ እሺ ሰተሽ ከሆነ ካሁን በኋላ ታርግ ይተባለ በኋላ ላይ ነው እንግዲህ የተሰጠው ይሄ ገንዘብ ለአንድ ሰው መጣ ስንት ጊዜ መጣል መጣ አሁን እየመጣ ለአንድ ሰው ነው የተሰጠው አዎ አማ ላይ ሆነ እንግዲህ ያው እዛ ቦታ ላይ እንግዲህ ያው ስትመጣ መጣች የሚባል አይነት ሰው ገፈታሪዋ ትባላለች ማለት ነው ገባች ገባች ምናምን እና ያ ሰው ደግሞ ከወገ በጣም ጊፍተር ይሰማቻ ይፈራሉ ጊፍተር ምናምን ይባላሉ እሺ ከዚያን ሰውዬ ያን ቪዲዮ ሲታይ ከጓደኞቹ ጋር ሆኖ እንግዲህ መማል ለአንድ ሰው ነው ደሞ እኔ እንግዲህ አላቀም አንበሳ ምንድነው 500 ዶላር ወደ 500 ዶላር መሰለኝ እና የምትወርደው አንበሳ ነው አንበሳው ነው የሚወርደው አንበሳው ነው የሚሳቀው የሚሰጠው ልጁ ደግሞ በጣም እንት ነው ለአንድ ወንድ ነው ፍቅርም ይመስላል መማለል ነው እና ይሄ 50 ሺህ ዶላር ወጪ የተደረገው ለአንድ ሰው ብቻ ነው ለአንድ ገለሰው ለአንድ ቲክቶከር የሚገፈተረው ለአንድ ሰው ነው ማለት ነው እና ያኔ ነው ጥቁ የተጀመረው ነው ለሽምግልና የተገባው ወደው እንኳን አፈር ዱቄት የሚልሱት እኮ ቲክቶከር ያለው አፈር ዱቄት እየላሱ ለሚቀቡት እንደዚህ አይነት ጊፍተር ሲወርድ እኮ ነው አንበሳ እኮ ስለዚህ እስካሁን ከራ እስካሁን ድረስ ተዳደሪያ ያለው ነገር ላይ ማረጋ ነው እንጂ 50 ሺህ ዶላር ስለዚህ እስካሁን ድረስ ምን ሆነ መሰለሽ እስከዚህ ድረስ እጃለሁ ከዚህ በኋላ ተባለ በሽምግልና በቃ አልፈልግም ሊጣሉ ነው ታዲያ ስለዚህ ተለያዩና እንግዲህ አጠቃላይ ወሬው ሲደመደም እኮ ባለ ተዳሮቹን የነጣጠለው የቲክቶክ ጊፍት ጣጣ ነው የምጣለን ወሬ አንተ ሾፒንግ ላይ ብትሄድ እሷ እንዴት ዘንጣ ነበር አይደለም መሰልሽ አሁን ወንድማችንም አካሄዱ ላይ ነው ያነሳው ጥያቄ አሰጣጣ አንድ ሰው ላይ እንደዚህ ያለ ኢንቨስተር ቲክቶክ በተናው ቢሆን ለባለ ዱቄቶቹም ለምን በተናው ጊፍተር ጊፍተር ስለተባለሽ ቢሆን በቃ የሞራል ይቅርብሽ ይቅርብ ያለው ይላል አሁን ግን እንትን አለ ምትራራማለ ነው ቻው ሌላ በግድ መስጠት አይነት መሰለ ስለዚህ እንግዲህ ታንም ሰሽው ላይ የሥራ ዘርፍ ነው ቀይረው አይ አጥቶኝም በነገሽ በመላው ዓለም ስለሚደመጥ በተለይ ጋራ አካውንት ካለ ያለ የጋራ ፈቃድ የሚወሰኑ ውሳኔዎች ምን ያህል ተዳረን እስከመበተን እንደሚደርሱ
እንደውም ትዳር ላይ ይሄ በጣም ሄዶ ቤተሰብ እስከመበተን ደረሰ እንጂ አንድ ወዳጅ አለኝ ጀርመን ሀገር ይኖር የነበረ አብረን ግቢ እንማር የነበረ ነውና ቲክቶክ የመጣ ጊዜ እንትን ጊፍተር ምናምን ይባላል የምርም እንትን ይደረጋል በደንብ ሙቅ ተደርጎ ገባ ከሊ ገብቷል ምናምን ምናምን ይባላል እና ጓደኞች ናቸው አሁን ላይቭ ሲገባ እኔ ሰመረና ሳይፉን ገባለን የሆነ ጊፍተር ሲገባ ኦ ከሊ ገባ ምናምን ቢገኝ ያሞቃለው ሰመረ ያሞቃል ደስ ይለዋል ያ ጊፍተሩ ሰውዬ ማለት ነውና ይሰጣል እና የሆነ ጊዜ ባንንኩኛል ሌት ተቀን እኔ ፈጋለዋል ጠዋት ለሊት ወጥቼ ለሊት ነው መቀባው ለሊትን ገብቼ እንቅልፌን ከመተኛ ዛሬ ገብቼ ገባ ገባ ነው መባላል ላቤን ጠብያረኩበትን ገንዘብ ባንድ ጊፍት በሁለት ጊፍት ሰጣለሁ እና የሆነ ሰዓት ስባለ 3 ቀን 4 ቀን ያልተኛሁት እነሱ ባንድ ሰዓት ላይቭ ገብተው ምንም ስላረጉ አይደለም ገባ ገባ ስለተው አንዳንዴ እኮ ጥሩ ኮዝላለው ነገር ታረጋለህ አይደል ድሩ የተሸወደ ነው ነገር በዲጂታል መንገድ ልምጣት እኮ ይገርመኛል የትኛው ጥሩ ግሮሰሪ ጋባሽ ግሮሰሪ ጋባሽ ኦ ዘፖዲያ ወንበር ስተውሎስ ወዲዮዱ ልብሳብ ዘግቶታል አዎ ማን እሱ በዲጂታል የሱ ሂሳብ እሱ በዲጂታል እንታ ሶስንት አድጎ ስንት ነገር ወድረሰበት አለ እንዴ የራስህ ነገር አይደል እንዴ ማን የሱ ሂሳብ እኔ ጋር ነው ገና ሲገብሩ ወንበር ተሰባለ ምን ትላለህ ኮት ልቀበል ዝናብ መጣ ላራክ ኮስት ለዛ አንድ ጠርሙስ እዚ ሁለት ነው ደረዘ እቤት ኮስት ጣጣለ አልገብ አሁን በዲጂታል መልኩ መጣው አሁን እዚህ አነጋገር ያዝ ያዝ ማን የሱ ሂሳብ ነው ጋር ለዚህ ነገር ለቻው ይላል ያላ ገብቷል ገብቷል አሁን ደበገበት ነው አንበሳ